ሀገሩስ መረጃ ስንጀምር ኢትዮጵያ ብሔራዊ ቡድን ነው የምንመለከተው። አስቀድመን ያው የኢትዮጵያ ብሔራዊ ቡድን 24 ተጫዋቾችን በመሰብሰብ በባህር ዳር ስቴዲየም ልምምድ ያደረገ እንደሆነ ይታወቃል። ትላንትናም ለመምዱን አድርጓል። አንድ የተለየ ነገር ሊኖር የሚችለው ሽመልስ በቀለ ወደ ብሔራዊ ቡድኑ መቀላቀልና ትላንትና የመጀመሪያ ለመምዱን ማድረጉ ነው። ሽመልስ በቀለ በግብጽ የልኩና የተጫወተ እንደሚገኝ ይታወቃል። ያው ቀድሞ በዚህ ክለብ ጋቶች ፓኖ ሲጫወት እንደነበር እናስታውሳለን። አሁን ሽመልስ በቀለ ነው እዛ እየተጫወተ የሚገኘው። እሱ ብሔራዊ ቡድኑን ተቀላቅሎ ለመምድ ማድረግ ጀምሯል። ቀጣይ ቅዳሜ ነው የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ከደቡብ አፍሪካ ጋር የሚያደርገው። ያው በምድቡ የኢትዮጵያ ብሔራዊ ቡድን አንድ ጨዋታ ተሸንፎ አንድን ጨዋታ በማሸነፍ በሶስት ነጥብ ከደቡብ አፍሪካ በመቀጠል ሁለተኛ ደረጃ ላይ እንደተቀመጠ ይታወቃል። ከጋናም በጎል ክፍያ የተሻለ ደረጃን በመያዝ ማለት ነው። ስለዚህ ቀጣይ የምድቡን መሪ ደቡብ አፍሪካን ነው የሚገጥመው። የኢትዮጵያ ብሔራዊ ቡድን ጋር ባለን የእርስ በርስ ግንኙነት የተሻለ ውጤት አለን በሀገር ውስጥ ባለን ጨዋታና ያንን ለማስቀጠል ጭምር ቀጣይ የብሔራዊ ቡድኑ ጨዋታውን ያደርጋል። የተሻለ እድል ያለንም ይመስላል። አሁን ባለው ወቅታዊ አቋም የብሔራዊ ቡድኑ ደቡብ አፍሪካን በተሻለ መልኩ ገጥሞ ነጥብ ይዞ የመውጣት አቅም አለው ብሎ መናገር ይቻላል። እርግጥ ደቡብ አፍሪካ ጋናን በሜዳው 1-0 እንዳሸነፈ ይታወሳል። ያው ጋና ኢትዮጵያ ብሔራዊ ቡድኑ 1-0 ባሸነፈበት ጨዋታ ላይ ያን ያህል በጣም የራቀ ልዩነት በሁለቱ ብሔራዊ ቡድኖች መካከል አልተመለከተም። ነገር ግን የኢትዮጵያ ብሔራዊ ቡድን የነበሩት የተወሰኑ ክፍተቶች ያው ነጥብ ይዞ እንዳይወጣ አድርጎታል ብለን መናገር እንችላለን። ያው በጊዜው ያኔ ጨዋታው በነበረበት ጊዜ አንድ ነጥብ ይዞ መውጣልበት ሁኔታዎች ነበሩ። ነገር ግን ተሸንፈን ከዛ ተመልሰናል። ከዛ በኋላ ግን ሶስት ነጥቦችን ከያዘን በኋላ ነው ደቡብ አፍሪካን የምንገጥመው። ይሄ ጨዋታ ለኢትዮጵያ ብሔራዊ ቡድን በጣም ወሳኝ ጨዋታ ይመስላል። ሌላኛው ከሀገር ውስጥ የምናነሳው ጉዳይ የአራት ዳኞችን ጉዳይ ይሆናል። በቀጣይ በዓለም ዋንጫ ማጣሪያ የቱኒዚያና የሞሪታኒያ ጨዋታን የሚዳኙ ዳኞች እነማን እንደሆኑ ታውቋል። ኢትዮጵያውያን ዳኞች ናቸው ነው የተባለ። ሐሙስ ዕለት ነው ጨዋታ የሚደረገው። እንግዲህ በአምላክ ተሰማ ይህንን ጨዋታ በመሀል ዳኝነት ይመራል። የቱኒዚያንና የሞሪታኒያን ጨዋታ ተመስገን ሳሙኤልና ፋሲካ የዋላሸ ደግሞ በመስመር ዳኝነት ወይም በረዳት ዳኝነት የሚያገለግል ነው የሚሆነው። በላይ ታደሰ ደግሞ አራተኛ የጨዋታው ዳኛ ሆኖ በእለቱ ጨዋታውን የሚመራ ነው የሚሆነው። ስለዚህ አራት ኢትዮጵያውያን ዳኞች የሐሙስ ዕለቱን ጨዋታ የቱኒዚያና የሞሪታኒያን ጨዋታ ይመራሉ ማለት ነው። የደቡብ አፍሪካን ጉዳይ እንመልከት። ከዓለም ክለቦች ዋንጫ አዘጋጅነት ራሷን ማግለሏን ይፋ አድርጋለች። የዓለም ክለቦች ዋንጫ አዘጋጆች ጉዳይ በጣም አስገራሚ የሆነ መጥቷል። ከዚህ ቀደም ጃፓን ነበረች ታዘጋጃለች ተብሎ ሲጠበቅ የነበረው። ነገር ግን ጃፓን ከኮቪድ ወረርሽኝ ጋር በተገናኘ ሀገሯ ላይም በጣለችው የአስቸኳይ ጊዜ አዋጅ ምክንያት ይህንን ውድድር ማዘጋጀት አልችልም በሚል ለፊፋ አሳውቃለች። በኋላ ላይ እንደገና ፊፋ ሌሎች አማራጭ ሀገራትን ሲመለከት ነበር ደቡብ አፍሪካ የማዘጋጀት ፍላጎት እንዳላት ስትናገር እንደነበር ይታወቃል። ከዛ በኋላ እድሉ ተሰጥቷት ነበር። ነገር ግን ደቡብ አፍሪካም በዚሁ በኮቪድ-19 ወረርሽኝ ምክንያት ይህንን ውድድር ለማዘጋጀት ዝግጁ አይደለም የሚል መግለጫን አውጥታለች። በዋናነት ከኮቪድ-19 ወረርሽኝ ጋር የተያያዘ ሳይሆን ወረርሽኙ በጣም ተስፋፍቷል የሚል መረጃ ሳይሆን፣ ነገር ግን በዚህ ወረርሽኝ ምክንያት ዜጎች ክትባቶችን እየወሰዱ ነው የሚገኙት እና አጠቃላይ መውሰድ ከሚገባቸው የዜጎች ቁጥር መጠን የተወሰኑ ብቻ ነው የወሰደው። ለምሳሌ ይህን ውድድር ለማዘጋጀት 70% ያክል የደቡብ አፍሪካ ዜጎች ክትባት ሊከተቡ ይገባል፣ የኮቪድ-19 ክትባት። ነገር ግን ያንን ማድረግ አይቻልም እስከ ታህሳስ ድረስ። ከዚህ በኋላ እንኳን በብዙ መጠን ክትባቶችን ማሰራጨት ቢቻል እንኳን ያን ያህል መጠን መድረስ አንችልም የሚል መግለጫ ነው የደቡብ አፍሪካ እግር ኳስ ማህበር ያስታወቀው። ስለዚህ ውድድሩን ለማዘጋጀት የሚያስችለን ደረጃ ላይ አይደለም የምንገኘው በሚል ከአዘጋጅነት ራሳቸውን ማስወጣታቸውን ይፋ አድርጓል። ከዛም በተጨማሪ ያው ደቡብ አፍሪካ በእንግሊዝ በቀይ መስመር ላይ ስማቸው ከተጻፉ ሀገራት መካከል አንደኛዋ ናት። ያ ማለት የእንግሊዝ ዜጎች ወደ እነዚህ ሀገራት አይሄዱም፣ በኮቪድ-19 ወረርሽኝ ምክንያት ወደ እነዚህ ሀገራት አይሄዱም። ምናልባት ወደ እነዚህ ሀገራት ሄደው ከሆነ ደግሞ
እንግሊዝ ለመመለስ የግነት ከእንግሊዝ ውጪ መቆየት መቻል አለባቸው የሚል ህግ በመንግስት በኩል አለና ያንን ታሳቢ በማድረግ ጭምር ከዚያ ዘጋጅነት ራሳቸው ለማግለላቸው እንደ ምክንያት አንስተዋል። ያው ከእንግሊዝ የዚህ ውድድር አንደኛው ተሳታፊ ቼልሲ እንደሆነ ይታወቃል። የአውሮፓ ቻምፒየንስ ሊግ አሸናፊ ነው። ነገር ግን ባለፉት ጊዜያት የእንግሊዝ መንግስት ከ10 ቀን ወደ 5 ቀን የዚህ ተለይቶ የመቆየቱን ጉዳይ ቀናቱን ዝቅ ማድረግ ይታወሳል። ነገር ግን እንደ አፍሪካ ከዚህ ውድድር አዘጋጅነት ራሷን ማግለሏን አስተውቃለች። በቀጣይ ሁለት ሀገራት ናቸው አሁን ምንም ውድድር ለማዘጋጀት ፍላጎት ያሳዩ የሚገኙት። አንደኛው ብራዚል ናት። ብራዚል አሁንም በእንግሊዝ ቀይ መስመር ውስጥ ያለች ሀገር ናት፣ ወይም ደግሞ በኮቪድ ወረርሽኝ የተስፋፋባት ሀገር ናት ተብላ በእንግሊዝ ስሟ የተመዘገበ ሀገር ናት። እና ባለፈውም በአለም ማጣሪያ ጨዋታ ላይ ሀገራቸውን ወክለው ለመጫወት ወደ ብራዚል ያቀኑ የቶትናም ተጫዋቾች የተወሰኑ ቀናቶችን በዛው እንዲቆዩና ቅጣት ውል ላይ ጣልባቸዋል ሲባል እንደነበር እናስታውሳለን። አንደኛም ያለ ፈቃድ ስለሄዱ ነው። ነገር ግን ወደ ክለባቸው ለመመለስ ከ10 ቀናት በላይ በለይቶ ማቆያ መቆየት መቻል አለባቸው የሚል ህግ ነበር። እሱ ጉዳይ ሲያወዛገብ እንደነበር እናስታውሳለን። ግን ብራዚል አሁንም ውድድሩን ለማዘጋጀት ፍላጎት አለኝ እያለች ነው የምትገኘው። ሌላኛዋ የአፍሪካ ሀገር ግብጽ ናት። ግብጽ ምናልባት የተሻለ እድል ሊኖራት ይችላል እየተባለ ነው የሚገኘው። ከዚህ ከኮቪድ-19 ጋር በተገናኘ ያን ያህል ስሟ በክፉ እየተነሳ አይደለም። ስለዚህ በቀጣይ የኮቪድ 19 ወረርሽኝን ምናልባት ዜጎቿ በርካታ ክትባቶችን የሚወስዱ ከሆነ ከዜጎቿ መካከል ብዙዎቹ ክትባቱን የሚወስዱ ከሆነ ይህንን ድር የምታዘጋጅበት እድል አለ እየተባለ ነው የሚገኘው። በአፍሪካ ምድር የዓለም የክለቦች ዋንጫ የሚዘጋጅበት እድል እንዳለ ከወዲሁም ማንሳት የምንችልበት ሁኔታ ነው ያለው። ያው ከሀገር ውስጥና ከአፍሪካ የተመለከትናቸው ጉዳዮች እነዚህ ናቸው። የክላውዲዮ ራኒሪን የሹመት ጉዳይ እንመልከት። 70 አመት ሊሞላቸው ቀናት ብቻ ነው የቀራቸው። አንጋፋ 35 አመታትን ያክል በአሰልጣኝነት ህይወት ያሳለፉ ሰው ናቸው ክላውዲዮ ራኒሪ። በስፔን፣ በጣሊያን፣ በእንግሊዝ የማሰልጠን ልምድ አላቸው። ዋትፎርድን እንግዲህ ሊያሰለጥኑ ለሁለት አመት ቆይታ ሊያደርጉ መስማማታቸው ነው እየተነገረ የሚገኘው። ዋትፎርድ አራተኛ የእንግሊዝ ክለብ እንደሆነም ታውቋል። ከዚህ ቀደም በቼልሲ ከ2004 ለአራት አመታት ያክል ጆዜ ሞሪኒዮ መጥተው የቼልሲን የውድድር አብዮት እስኪቀይሩ ድረስ የክለቡ አሰልጣኝ እንደነበሩ የሚታወስ ነው። ከቼልሲ መልቀቅ በኋላ ሌስተር ሲቲን በእንግሊዝ ፕሪሚየር ሊግ ያሰለጠኑበት ሁለተኛ ክለባቸውና ሊስተር ሲቲ ሳይታሰብ የእንግሊዝ ፕሪሚየር ሊግ አሸናፊ እንዲሆን አዲስ ታሪክ በክለቡ እንዲጻፍ ብዙዎች ለአሰልጣኙም ክለብ ውስጥ ላሉ ተጫዋቾችም ትልቅ ቦታ እንዲሰጡ ያደረጉበት አመት እንደሆነ ይታወቃል። ከ2015-16 ሻምፒዮንነት ጊዜ በኋላ 2016-17 ላይ ግን ጥሩ ጊዜ አልነበረም ያሳለፉት በሊስተር ሲቲ። እርግጥ በጥሩ ጊዜ ያለማሳለፋቸው በመክሪያተነት የሚጠቀሱ ብዙ ነገሮች አሉ። አንደኛው የተጫዋቾች ወሳኝ የሚባሉ ተጫዋቾቻቸው መልቀቅ እና ሌሎች ጉዳዮች እንደዚሁ በስፋት ይነሳል። ያም ሆኖ ግን በሊስተር ሲቲ አዲስ ታሪክ ጽፈው ነበረ ያለፉት። ከዛ በኋላ ፉላምን ነበር የተረከቡት። በ2018-19 ከሁለት አመታት በፊት ፉላምን ተረክቦ እንደነበር ይታወሳል። ከነዚህ ክለቦች በኋላ ወደ ጣሊያን ነበር ያመሩት። በዛም ሮማንና ሳምፕዶሪያን እንዳሰለጠኑ የሚታወስ ነው። በሮማ ጥሩ የሚባልን ጊዜን ያሳለፉት 12 ጨዋታዎችን አድርገው የተሸነፉት በ3ቱ ብቻ ነውና በ7 ጨዋታ ማሸነፍ ችሏል። አጭር ጊዜ በሮማ ቢያሳልፉም ነገር ግን ጥሩ የሚባልን ጊዜ እንዳሳለፉ እንደዚሁ የምናስታውሰው ነው። በሳምፕዶሪያ ነው ጥሩ ጊዜ አላሳለፉም ብለን መናገር የምንችለው በአሰልጣኝነት ዘመናቸው። ያም ሆኑ ግን ዋትፎርድን ለማሰልጠን የሚያንሱ አይነት አሰልጣኝ አይደሉም ክላውዲዮ ራኒሪ። ዋትፎርድ ያው ዚስኮ ሙኖዝን አሰናብቶ ነው እኚህን ጣሊያናዊ አሰልጣኝ የቀጠረው። ሙኖዝ ዋትፎርድን ከሻምፒዮንሺፕ ከፍ በማድረግ ነበረ ወደ ፕሪሚየር ሊጉ በድጋሚ በመመለስ በፕሪሚየር ሊጉ እንዲሳተፍ ማድረግ የቻለው። የስፔናዊ 41 ዓመት አሰልጣኝ ዘንድሮ ፕሪሚየር ሊግን የተሳካለትን ጊዜ
እያሳለፈ ነው ለማለት አይቻለም። በራሱ ባሰልጣኙ ጥሩ ጊዜን እያሳለፈ ይገኛል። ነገር ግን የክለቡ ኃላፊዎች በሚፈልጉት መጠንና ደረጃ ግን ዋትፎርድን በውጤታማነት ጉዞ ላይ የመራ አይደለም የሚል ሐሳብ ነው ያላቸው። ለዛም ነው ያሰናበቱት። ከሰባት ጨዋታ 7 ነጥብ ብቻ ነው ዋትፎርድ በዘንድሮ ማስመዝገብ የቻለው። ይሄ ማለት በአማካይ በአንድ ጨዋታ 1 ነጥብ ነው ዋትፎርድ ያገኘ የነበረው ማለት ነው። ይሄ ደግሞ ለዋትፎርድ አልቆሽ ጥሩ የሚባል ስሜት የፈጠረ አይደለም። ለዛም ነው ዚስኮ ሙኖዝን ለማሰናበት የወሰኑት። ራኒየሪ እንግዲህ የአሪጎ ሳኪን የ442 የአጫውት ስልት በማሻሻል ስማቸውን ከፍ ማድረግ የቻሉ አሰልጣኝ ናቸው። በተለይ በፉልባኮችን በ442 አሰላለፍ ላይ የሚገኙ የመስመር ተከላካዮችን በማጥቃት በኩል እንዲያግዙና የማጥቃት ደመነፍስም እንዲኖራቸው በማድረግ በኩል የተዋጣላቸው አሰልጣኝ ናቸው ብሎ መናገር ይቻላል። ለምሳሌ በሌስተር ሲቲ የፉሽንና ሲፕሰንን ያጫወት መንገድን በደንብ ካስታወስን የራኒሪ የፉልባኮች የሚጠቀሙበት መንገድ ምን ያህል በማጥቃት ላይ ተመረኮዘ እንደሆነ መናገር ይቻላል። ያው የመስመር ተከላካዮችን ወደ ማጥቃት እንቅስቃሴ በሚያስገቡበት ጊዜ የ352 አሰላለፍ ነው በጨዋታ ላይ በደንብ የሚታየው። አንደኛውን የፉልባክ ወደ መሃል ተከላካይነት በማስጠጋት ሌላኛውን ፉልባክ ወደ ማጥቃት እንቅስቃሴ እንዲያስገባ በማድረግ በኩል በሌስተር ሲቲ ተመልክተናል በተደጋጋሚ። ከዛ ውጪ በፊት መስመር ያሉ ሁለት አጥቂዎችንም ሁለት የተለያየ ሚና በመስጠትም ቡድናቸውን ውጤታማ በማድረግ ይታወቃሉ። ክላውዲዮ ራኒሪ ይህንም በሊግ በሳምፕዶሪያ የተመለከተንበት አጋጣሚ እንዳለ እናስታውሳለን። በሌስተር ሲቲ በቫርዲና ቦካዛኪ በኩል ያሉ ሚናዎችን ስንመለከት ያው ቫርዲ በጣም ሯጭ ነው፣ በጣም ፈጣን ነው። ያገኛቸውን ኳሶች ሁሉ ወደ ግብ በመቀየር በኩል የሚታማ አይነት ተጫዋች አይደለም እና ለሱ እንደዛ አይነት ሚና በመስጠት ለኦካዛኪ ደግሞ የመጋቢነት አልፎ አልፎ ደግሞ ወደ መሃል በመጠጋትና ወደ መስመር በመውጣት የማጥቃት እንቅስቃሴ ሆነ እንዲያግዝ በማድረግ በኩል የተለየ ሚና በመስጠት ነበር ሲያጫውቱ የነበሩት እና ክላውዲዮ ራኒሪ በሌስተር ሲቲ አንድም የተሳካላቸው አንደኛው ትልቁ ጊዜ እንደሆነ እናስታውሳለን። ያው በሳምፕዶሪያ ኳግራሌላን ምን ያህል ሰላጥቂ እንዳደረጉት ወይም አድርገውት እንደነበር እናስታውሳለን። የቫርዲ አይነት አጥቂ አድርገውት ነበር ሲያጫውቱት የነበሩት። ስለዚህ በዋትፎርድም ያንን ነገር ይተገብራሉ ተብሎ ነው የሚጠበቀው። ለምሳሌ እስማኤል አሳር ለዚህ የማጥቃት እንቅስቃሴ በጣም የተመቹ ተጫዋቾች ናቸው ብለን መናገር እንችላለን። ጆሹዋ ኪንግ በዚህ በኩል ራኒሪ በጣም ጥሩ የማጥቃት አቅም ያላቸው ተጫዋቾች ናቸውና በዋትፎርድ ጥሩ ጊዜ እንዲያሳልፉ እድል ይፈጥሩላቸዋል ተብሎ ከሚጠበቁ አጥቂዎች መካከል ይገኛሉ። በማጥቃት ላይ የተመሰረተ ጨዋታን የሚመርጡ አሰልጣኝ እንደሆኑ ይታወቃል። ያ ማለት ግን በመከላከል ጎል እንዳይቆጠርባቸው እንዴት አድርገው ጠንካራ የመከላከል አደረጃጀት ያለው ተከላካይ ክፍል መስራት እንደሚገባቸው ነው ብዙን ሰዓታቸውን በማሰብ የሚያሳልፉት የሚሉ ሐሳቦች ይነሳሉ። ያንንም በተለያዩ ክለቦች ላይ ተመልክተናል። ስለዚህ ጠንካራ የመከላከል አጥር የሚሰራ ቡድን ይገነባሉ። በዛው መጠን በቀጥተኛ ጨዋታ በቶሎ ወደ ተቃራኒ ግብ ክልል መድረስ የሚያስችል የማጥቃት እንቅስቃሴ ያለው ቡድንም እንደዚሁ እንደሚገነቡ ይታወቃል። ያ ቡድናቸው ከዚህ አጫውት ባለፈ ግን ተጫዋቾቻቸውን ደግሞ በአካል ብቃትና በጉልበት በኢነርጂ ሜዳ ላይ ብቁ ሆነው እንዲገኙ ያደርጋሉ። ያው ከተነ ይሄ እንደሆነ እናስተውሳለን። የሌስተር ሲቲ ተጫዋቾች ምን ያህል ጉልበተኛ እንደነበሩ እናስተውሳለን። ከዛ ውጪ ደግሞ በጣም ኢነርጂ ይታይባቸው ነበር። በጨዋታ እንቅስቃሴ ላይ በጣም ፈጣኖች ነበሩ። ያንዳንዱ የኳስ ንክኪያቸው በፈጣን እንቅስቃሴ የታጀበ እንደነበር እናስታውሳለና እነዚህን ሁለቱ ነገሮች ተጫዋቾቻቸው ላይ የሚተገብሩ የሚያሰርጡ አሰልጣኝ እንደሆኑ ይታወቃል። ከዛ ባለፈ በአእምሮ ወይም በሜንታሊቲያቸው በጣም ጠንካራ እንዲሆን ስራቸውን የሚደነቁ አሰልጣኛቸው ክላውዲዮ ራኒሪ እንዲሁም ጠጣር የተከላካይ መስመር በመገንባትም ጭምርና በእነዚህ መንገዶች በቀጣይ ዋትፎርድ ላይም ተመሳሳይ ስራ ይሰራሉ ተብሎ ነው የሚጠበቀው። እርግጥ
ራኘሪ በሄዱበት ክለብ ሁሉ ቡድኑ ለሳቸው ብሎ እንዲጫወት የማድረግ ተሰጥኦም እንዳላቸው ይታወቃል። ጣሊያን ከሄዱ በኋላ የተወሰኑ ቅያሪዎችን አድም የሚገኘው በተለይ ካጫወት አንጻር የተወሰኑ ለውጦችን አድርጓል ተብሎ ይተበቃል ይነገራል። ለምሳሌ ከዚህ ቀደም በታክቲካል ሳቢያቸው እሳቸው በሚፈልጉት መንገድ ተጫዋቾችን መቅረጽ ነበር። እሳቸው በሚፈልጉት ያጫወት መንገድ ተጫዋቾቻቸው እንዲጫወቱ የማድረግ ፍላጎት ነበር የነበራቸው። ነገር ግን በሮማና በሳምፕዶሪያ ቆይታቸው አንድ የተረዱት ነገር ባሏቸው ተጫዋቾች እንዴት የራሳቸውን ያጫወት መንገድ መፍጠር እንዳለባቸው ጭምር ነው የተረዱት ይባላል። ስለዚህ ተጫዋቾቻቸውን መሰረት ያደረገ ያጫወት መንገድ ነው የሚከተሉት ተብሏል። ይሄ ከዚህ ቀደም ያልነበረ የሳቸው ስሜት ያልነበረ እንደሆነ ይነገራል። ስለዚህ ባላቸው የተጫዋቾች ጥራትና ብቃት ላይ ተመሰረተ ያጫወት መንገድን ነው የሚከተሉት። ይሄ ከዚህ ቀደም ፔፕ ጋርዲዮላ በባየር ሙኒክ ያሉ ያደረጉት ነገር ነው። ከዚህ ቀደም በባርሴሎና ያለ ፔፕ በራሱ መንገድ ተጫዋቾቹ እንዲጫወቱለት ነበር ይፈልግ የነበረው። ነገር ግን ባየር ሙኒክ ሄደ በኋላ የባየር ሙኒክ ተጫዋቾች ባላቸው ብቃትና ባላቸው ጥራት ደረጃ የሱ የሚፈልገውን ያጫወት መንገድ በእነሱ ብቃትና ጥራት ደረጃ ላይ ለመተግበር እንደወሰነ ሲናገር እንደነበር እናስታውሳለን። ተመሳሳይ ነው ከፔፕ ጋርዲዮላ ጋር የክላውዲዮ ራኒሪ አዲሱ ያጫወት ለውጥ ሐሳብ ማለት ነው። ትልቁ ኃላፊነት በዋትፎርድ በሚኖራቸው ቆይታ ቡድኑ አሁን ካለበት ይሄ ወጥ ያልሆነ አቋም ወጥ ወደሆነ አቋም መቀየር ነው። ከዛ ውጪ ከወራሽ ቀጠና አርቆ ወደ ተሻለ ወይም ደግሞ ከወገብ በላይ ባለ የፕሪሚየር ሊግ ደረጃ ላይ ቡድኑን እንዲያጠናቀቅ ማድረግ ነው የሚሉ ሐሳቦች እየተነሱ ነው የሚገኙት። ለማንኛውም ትልቁ የትላንት ምሽት ዜና የክላውዲዮ ራኒሪ በድጋሚ ወደ እንግሊዝ ፕሪሚየር ሊግ መመለስና የዋትፎርድ አሰልጣኝ መሆን በትልቁ እየተነሳ የሚገኘው። ሌላኛው መረጃችን ኪሊያን ምባፔን የተመለከተ ነው የሚሆነው። የሁለት አመቱ ፈረንሳዊ አጥቂ ኪሊያን ምባፔ ከሌኪፕ ጋር በነበረው ቆይታ ከዚህ ቀደም በፒኤስጂ ለመልቀቅ ፍላጎት እንደነበረውና የክለብ አለቆቹን ልቀቁኝ ብሎ እንደነገራቸው ተናግሯል ወይም ደግሞ አምኗል ብሎ መናገር ይቻላል። ከተናገራቸው ንግግር ውስጥ ያው ክለቡ ብዙ ነገር እንደሰጠው አንስቷል። ባለፉት 4 አመታት በጣም ደስተኛ ነበርኩ በክለቡ፣ አሁንም ተመሳሳይ ስሜት ነው በውስጤ ያለው የሚል ሐሳብን ሰጥቷል። ሌላኛው መረጃችን ኪሊያን ምባፔን የተመለከተ ነው የሚሆነው። የሁለት አመቱ ፈረንሳዊ አጥቂ ኪሊያን ምባፔ ከሌኪፕ ጋር በነበረው ቆይታ ከዚህ ቀደም በፒኤስጂ ለመልቀቅ ፍላጎት እንደነበረውና የክለብ አለቆቹን ልቀቁኝ ብሎ እንደነገራቸው ተናግሯል ወይም ደግሞ አምኗል ብሎ መናገር ይቻላል። ከተናገራቸው ንግግር ውስጥ ያው ክለቡ ብዙ ነገር እንደሰጠው ባለፉት 4 አመታት በጣም ደስተኛ ነበርኩ በክለቡ፣ አሁንም ተመሳሳይ ስሜት ነው በውስጤ ያለው የሚል ሐሳብን ሰጥቷል። መልቀቅ ከፈለጋችሁ መልቀቅ ካልፈለጋችሁ እኔ እቆያለሁ ብያቸውም ነግሬያቸዋለሁ በወቅቱ የሚል ሐሳቡንም አንስቷል። 137 ሚሊዮን ፓውንድ በማቅረብ የመጀመሪያ የዝውውር ጥያቄ አቅርቦ ነበር። ውድቅ ሲሆንበት 154 ሚሊዮን ፓውንድ በማድረግ በድጋሚ ጥያቄ አቅርቦ ነበር። ነገር ግን PSG ተጫዋቹን መልቀቅ አልፈለገም። ኪሊያን ምባፔ ለመውጣት የፈለገባቸውን ምክንያቶች አስቀምጧል። አንደኛው ክለቡ የተሻለ ጥራት ያለው ተጫዋች በኔ ቦታ እንዲተካ በመፈለግ ነው የሚል ሐሳቡን ሰጥቷል። ይሄ ምክንያቱ በደንብ የሚያሳምን አይመስልም። ለምክንያትነት ብቻ የተሰጠ ሐሳብ ነው የሚመስለው። በሌላ በኩል ሰዎች ከስድስት እስከ ሰባት አመት ውል ማራዘሚያ ቀርቦለት ነገር ግን ያንን አልተቀበለም ብለው ይናገራሉ። ያ ደግሞ በኔ ውስጥ እንደሌባ እንዲሰማኝ አድርጓል የሚል ሐሳብ ሰጥቷል። ስለዚህ በክለብ ውስጥ ጥሩ ስሜት እንዳይኖረው ማድረጉን ጭምር ነው የተናገረው። ብዙዎች የሚስማሙት ግን ኪሊያን ምባፔ ከፒኤስጂ እንዲለቅ ገፊ ምክንያት ከሆኑ ነገሮች አንደኛው የሜሲ በክለቡ መምጣት ነው። የሱ መምጣት ደግሞ ብዙ ነገሮችን የኪሊያን ምባፔ ፍላጎቶችን ሊገድብ እንደሚችል ይታወቃል።
የመጀመሪያው ምክንያት ከተሰሚነት አንጻር ወይም ከተጽኖ ፈጣሪነት አንጻር በክለብ ውስጥ ማን ነው ከዚህ በኋላ ትኩረት የሚያገኘው ከሚለው አንጻር ኪሊያን ምባፔ ጥሩ ስሜት እንዳልሰማው ይታወቃል። ምክንያቱም ነገሮች ሁሉም ነገር ወደ ሜሲ እንደሚያዘነብል ይታወቃል። ሜሲ በፒኤስጂ ከተዛወረ በኋላ የሁሉም ሰው ትኩረት ሜሲ ላይ ነው የሚሆነው። ሜሲ ጎል አስቆጠረ ወይ ሜሲ ጥሩ ተጫወተ ወይ የሚሉ ሐሳቦች ናቸው የሚሰነዘሩት። ከዚህ ቀደም ትኩረቶች ሁሉ ወደ ኪሊያን ምባፔ የነበሩ በትን ጊዜ እንደሚያበቃ ይታወቃል። እና በሜሲ መምጣት ብዙ ነገሮች እንደሚቀየሩ ይታወቃል። የሱ እዛ ቦታ ላይ መሆን ለምባፔ ምቾት አልሰጠውም። በዛ ምክንያት ክለቡን ለመልቀቅ እንደተገደደ የተነገረን የሚገኘው። ከዛ ውጪ የሜሲ መምጣት ብቻ ሳይሆን የሱም የኮከብነት ጉዞ ሊደናቀፍ የሚችልበት ድል እንዳለ ብዙዎች ሲናገሩ ነበር። ያው በሜሲ ጥላ ስር መሆን የኮከብነትን ወይም ደግሞ የሱፐርስታርነትን ጉዞ ማደናቀፍ ነው የሚሆነው። ከዚህ ቀደም ኔይማር በባርሴሎና ያለ ከሜሲ ጥላ ስር ወጥቶ ወደ ፒኤስጂ ያመራበት አንደኛው ምክንያት ተብሎ የሚጠቀሰው አንደኛ ባላንዶርን ማሸነፍ ነው። ከዛ ውጪ ግን ኮከብ ሆኖ የመውጣት ፍላጎት እንደሆነ ይታወቃል። እና ምባፔን ተመሳሳይ ፍላጎት ነው ያለው። ሜሲ ያለ ኮከብ ተጫዋች ሆኖ መውጣት በጣም አስቸጋሪ ነው። ስለዚህ ከሱ ጥላ ስር ወጥቶ ወደ ሪያል ማድሪድ በሚሄድ ኮከብ ተጫዋች የመሆን ህልሙን ለማሳካት በመፈለግ ነው የሚሉ ሐሳቦች ሲነሱ ነበረ። ነገር ግን ኪሊያን ምባፔ ክለቡ ከኔ የተሻለ ጥራት ያለው ተጫዋች በኔ ቦታ እንዲተካ በመፈለግ ነው የሚል ሐሳቡን ሰጥቷል። ያም ሆኖ ቤንዚማ የጊዜ ጉዳይ ነው እንጂ ኪሊያን ምባፔ ከፒኤስጂ የሚወጣበትና በሪያል ማድሪድ የሚጫወትበት ጊዜ ሩቅ አይደለም የሚል ሐሳቡን ሰጥቷል። ያው ጉዳዩ የተዘጋ አይመስልም። ውሉን እስካሁን ድረስ አላደሰም። በዘንድሮ የውድድር አመት ነው የሚጠናቀቀው። እስከዛ ድረስ ፒኤስጂ እንግዲህ ያለ የሌለውን ኃይል ተጠቅሞ አዲስ ኮንትራክት ለመስጠት ጥረት ማድረጉ አይቀርም። ልቡ ግን ምባፔ አሁንም ከፒኤስጂ ውጭ ነው ያለው የተባለ ነው የሚገኘው። ባለፈው በቻምፒየንስ ሊጉ ማንቸስተር ሲቲን ካሸነፉ በኋላ ምባፔ፣ ኔይማር እና ሜሲ አንድ ላይ ፎቶ ተነስተው ለጥፈው ነበረ። ያ በሳምንቱ መጨረሻ ደግሞ ተሸንፈዋል 2-0 በሆነ ውጤት በፈረንሳይ ሊጋ አንድ ማለት ነው። ሁኔታዎች ጊዜያዊ ነው የሚመስሉት የእርስ በርስ ወዳጅነታቸው። ሲያሸንፉ አንድ ላይ ተቃቅፎ ፎቶ ይነሳሉ፣ ሲሸነፉ ደግሞ እርስ በርስም የሚተያዩ አይነት ተጫዋቾች አይደሉም። እና ከዚህ አንጻር በቀጣይ ምባፔ በፒኤስጂ ላይ ቆይ የሚችልባቸው እድሎች ሰፊ እንደሆኑ እየተነገረ ነው የሚገኘው። ለማንኛውም ኪሊያን ምባፔ ከፒኤስጂ ለመልቀቅ ፍላጎት እንደነበረው ለሌኪፕ በሰጠው አስተያየት አምኗል። በተጫዋቾች ስብስብ ዋጋ በአውሮፓ ማንቸስተር ሲቲ እና ማንቸስተር ዩናይትድ አሁንም የበላይነታቸውን ያሳዩ ነው የሚገኙት። ማንቸስተር ሲቲ እና ማንቸስተር ዩናይትድ በአጠቃላይ የተጫዋቾች ስብስብ ዋጋ ከ1 ቢሊዮን ዩሮ በላይ ወጪ ያወጣሉ ተብሏል። ማንቸስተር ሲቲ ጃክ ግሪሊሽን ቀላቅሏል። ማንቸስተር ዩናይትድ ሮናልዶ፣ ሳንቾንና ቫራን እንደቀላቀለ ይታወቃልና አጠቃላይ የቡድናቸው ስብስብ ከ1 ቢሊዮን ዩሮ በላይ ሆኗል ተብሏል። ቼልሲ ሶስተኛ ደረጃ ላይ ነው የተቀመጠው 946 ሚሊዮን ዩሮ በአጠቃላይ ዋጋ ስብስብ በመጠን ማለት ነው። ሉካኩን እንደጨመረ ይታወቃል። ባርሴሎና አጠቃላይ የቡድኑ ስብስብ 896 ሚሊዮን ዩሮ ያወጣል ተብሎ ነው የሚጠበቀው። ባርሴሎና እንግዲህ ከአትሌቲኮ ማድሪድ እና ከሪያል ማድሪድ በላይ ሆኗል ማለት ነው የተጫዋቾቹ አጠቃላይ ስብስብ ዋጋ። አምስተኛ ደረጃ ላይ ባየር ሙኒክ ነው የተቀመጠው። ስድስተኛ ሊቨርፑል ነው የተቀመጠው። 890 ሚሊዮን ፓውንድ ዩሮ ያወጣሉ አጠቃላይ ተጫዋቾቹ ተብሏል። ሰባተኛ ደረጃ ላይ ሪያል ማድሪድ፣ ስምንተኛ ፒኤስጂ ላይ የተቀመጡ ክለቦች ናቸው። ይሄንን ደረጃ ያስቀመጠው አይኢኤስ ፉትቦል ኦብዘርቫቶሪ የተባለ ተቋም ነው። መነሻ መስፈርቶችንም እንደዚሁ አስቀምጧል። አንደኛው አዲስ የፈረሙ ተጫዋቾች ዋጋቸውና አሁን ላይ ያለው አጠቃላይ ወጪያቸው ምን ሊሆን ይችላል የሚለውን ታሳቢ በማድረግ አንደኛው መመዘኛ ነው ብሏል። ሁለተኛ ወጣት ተጫዋቾችን ዋጋ ነው። በተለይ እድሜያቸው ከ 19 እስከ 25 ድረስ ያሉ ተጫዋቾች አሁን ላይ ያላቸው ዋጋ ምን ያህል ሊሆን ይችላል የሚለው እነዚህን ታሳቢ በማድረግ አጠቃላይ የቡድን ስብስብ ወጪ ደረጃ እንደተቀመጠ አስታውቋል። የተጫዋቹ ዝውውሩን ጉዳይ እንመልከት። የተወሰኑ ነጥቦችን በዚህ ዙሪያ ስንመለከት አንደኛው የሰርጂ አውሬሊዮን ጉዳይ እንመለከታለን። ወደ ቪያሪያል ማቅናቱ ይፋ ተደርጓል። የቀድሞ የቶትናም ተጫዋች በአንድ አመት ውል ነው በኡናይ ኤምሬ ስር ይጫወታል
ተችተዋል የተባለው ኦሬር በ2017 ከፒኤስጂ ወደ ቶትናም እንደተዛወረ እናሳውሳለን። ያለፉትን 4 አመታትም በቶትናም ቆይታ አድርጓል። £23 ሚሊዮን ነው ከፒኤስጂ ወደ ቶትናም ያመራው። በቶትናም ጥሩ ጊዜን አሳልፏል ብለን መናገር እንችላለን። ያው እስከ አውሮፓ ቻምፒየንስ ሊግ ፍጻሜ ድረስ የደረሰበትን ጊዜ ምን እናስታውስ ነው። ነገር ግን አሁን ላይ በኑኖ ስፕሪንቶ ሳንቶ እንደማይፈልግ ከተነገረው በኋላ ወደ ቪያሪያል ማቅናቱ ይፋ ተደርጓል። የዶኒ ቫንደቤክን ጉዳይ እንመልከት። መድረሻው ኤቨርተን ሊሆን እንደሚችል እየተነገረ ነው የሚገኘው። ኤቨርተን ፉትቦል ዳይሬክተር ማርሴል ብራንት ጥር ላይ በደጋሚ ዩናይትድን ይህንን ተጫዋች አሳልፎ እንዲሰጠን እንጠይቃለን ብሏል ስካይ ስፖርት። ሆላንዳዊ አማካኝ እንግዲህ በ2020 ከአያክስ ነበር ወደ ማንቸስተር ዩናይትድ የተዛወረው። ከዛ በኋላ በሊጉ 4 ጨዋታዎችን ብቻ ነው ማድረግ ወጥ የሆነ አቋም አሳይቷል ወይ ማላሳየም ለማለት ኦሊጎና ሶልሼር በቂ ጊዜ የሰጡት አይመስልም። ያልሰጡበት ምክንያት ስለማያምኑበት እንደሆነ እየተነገረ ነው የሚገኘው ለዚህ ሆላንዳዊ ተጫዋች። ነገር ግን የኤቨርተኑ ፉትቦል ዳይሬክተር ማርሴል ብሩት በጣም መጥፎ ስሜት የሚፈጥር በጣም አሳፋሪ ነው ለራሱ ለቫንደቢክ በቂ ጨዋታን በማንቸስተር ዩናይትድ ቤት አለማግኘት የሚል ሐሳባቸውን ሰጥቷል። ከወኪሉ ጉዌዶ አልበርስ ጋር በስልክ መንአንስቷል። የመጀመሪያ ሙከራችን ክረምት ላይ ያደረግነው ሙከራ አልተሳካም። ነገር ግን በቀጣይ በጥር ወር ግን ይህንን ተጫዋች ወደ ክለባችን በማምጣት በቋሚነት የማጫወት ፍላጎት አለን። በእርግጠኝነት ተጫዋቹም በቋሚነት የመጫወት ፍላጎት ስላለው ወደ ኤቨርተን የመምጣት ፍላጎት ይኖራል የሚል ሐሳባቸውን ሰጥቷል። ስለዚህ ዶኒ ቫንደቤክ በቀጣይ ወደ ኤቨርተን ሊያመር የሚችልበት እድል አለ። በገንዘብ ዝውውርም ባይሆን በውሰት ኤቨርተን ተቀላቅሎ ሊጫወት ይችላል የተባለ ነው የሚገኘው። አርሰናል 2 ተጫዋቾችን የማስፈረም ፍላጎት እንዳለው እየተነገረ ነው የሚገኘው። ጥር ላይ እነዚህን 2 ተጫዋቾች ለማስፈረም በቅድ ደረጃ ይዟቸዋል ተብሏል። ኦሌ ዋትኪንስን ወይንም ደግሞ ካልቨርት ሉዊንን ነው ያስፈርማል ተብሎ እየተጠበቀ የሚገኘው። በአሌክሳንደር ላካዜት ቦታ እነዚህን ተጫዋቾች የመተካት ፍላጎት አለው ተብሏል። ላካዜት አሁን 30 አመቱ ነው። አዲስ ኮንትራክት እስካሁን ድረስ አልፈረመም። በዘንድሮ የውድድር አመት ሙሉ ይጠናቀቃል። ጥር ላይ አርሰናል ሊሸጠው ነው የሚፈልገው። በውድድር አመቱ በነጻ ከመልቀቅ ይልቅ ሽጦት ሌላ አዲስ ተጫዋች የመግዛት ፍላጎት እንዳለው የተነገረ ይገኛል። 2017 ላይ ከሊዮን በ52 ሚሊዮን አርሰናል ለተቀላቀለም የሚታወስ ነው። ካልቨርት ሉዊን 24 አመት ነው። በኤቨርተን አሁን ጉዳት ላይ ስላለ እየተጫወተ አይደለም የሚገኘው። የኤቨርተን ወሳኝ ተጫዋች እንደሆነ ይታወቃል። አምና በካርሎ አንቾሎቲ ስር በጣም የግብ አዳኝ ተጫዋች ሆኖ እንደነበር እናስታውሳለን። ዘንድሮ ጉዳት ላይ ስላለ ራፋ ቤኒቴስ ስር በቂ የመጫወቻ ጊዜ ያገኘ አይደለም የሚገኘው። ያም ሆኖ አርሰናል እንደ ያጥቂ መስመር ተጫዋች የማስፈረም ፍላጎት አለው ተብሏል። ሌላው የሚኬል አርቴታ ፍላጎት የካልቨርት ሉዊን ዝውውር ማይሳካ ከሆነ ኦሌ ዋትኪንስን የአስቶን ቪላውን አጥቂ የማዞር ፍላጎት አለው የተባለ ነው የሚገኘው። ይሄም 25 አመት አጥቂ መስመር ጥሩ ጊዜ በአስቶን ቪላ ያሳለፈ እንደሆነ ይታወቃል። እነዚህ 2 ተጫዋቾች ለማዞር ግን በጣም አስቸጋሪ ሁኔታዎች ይገጥሙታል ተብሎ ነው የተነገረ የሚገኘው ለሚካኤል አርቴታ። አንደኛው ክለቦቹ 2ቱን ተጫዋቾች ይፈልጓቸዋል። በክለቦቹ የሚፈልጉ ተጫዋቾች ናቸው። ምክንያቱም እድሜያቸው ገና ነው። አሁን ያሉበት የበቃ ደረጃ ጥሩ የሚባል ነው። በጥሩ ሁኔታ ቡድናቸውን ያገለገሉ ነው የሚገኙት። ያው የካልቨርትን ጉዳት ነው እንጂ ጎል ማስቆጠር የሚችል ተጫዋች ነው። ኦሌ ዋትኪንስም እንደዚሁ ጎል ማስቆጠር የሚችል ተጫዋች ነው። ስለዚህ ክለቦቻቸው ካላቸው ፍላጎት አንጻር እነዚህን ተጫዋቾች በቀላሉ ሊያገኝ ይችላል እየተባለ ይገኛል። ሌላኛው ውላቸው ነው። እስከ 2025 ድረስ ውላላቸውና የረጅም ጊዜ ውል ስላላቸው ይህንን ውል ማፍረሻ ከፍሎ ለማስፈረም በጣም ብዙ ገንዘብ ማውጣት መቻል አለበት አርሰናል እየተባለ ነው የሚገኘው። ለማንኛውም ከሁለት አንዱ ለማስፈረም ሚኬል አርቴታ ይፈልጋል ኦሌ ዋትኪንስን ወይም ደግሞ ካልቨርት ሉዊንን በአሌክሳንደር ላካዜት ቦታ። የታሚ አብርሃምንና የቤን ቺልዌንን ጉዳይ ስንመለከት ደግሞ ለእንግሊዝ ብሔራዊ ቡድን መጠራታቸው ተሰምቷል። 2 ተጫዋቾች ታሚ አብርሃም የተጠራው በሮማ ያሳየው ካለው ምርጥ አቋም የነሳ ነው። ቤን ቺልዌል ደግሞ የተጠራው በሪስ ጀምስ ምክንያት ነው። ሪስ ጀምስ እንደተጎዳ ይታወቃል። በዚህ ተጫዋች መጎዳት ምክንያት ቤን ቺልዌል በተቀያሪነት መጠራቱ ታውቋል። ቶማስ ቱዌል አስቀድሞ የሪስ ጀምስን በጋሪ ሳውዝጌት መጠራት ሲሰማ በጣም እንደገረመው ተናግሮ ነበር። ምክንያቱም ጉዳት ላይ እንዳለ ይታወቃልና እንዴት ጉዳት ላይ ያለ ተጫዋች ይጠራል የሚል
መደነቁስ ገብቶ እንደነበር ተናግሯል። ያሁኑ ግን ቢንችልወልሱን እንደሚተካ ይታወቃል። ጋሪሳውስ ጌት የተከላካይ መስመር ተጫዋቾቻቸው እየተጎዱባቸው የሚገኘው ከሪቺ ጀምስ በተጨማሪ ሃሪ ማጓየር እና አሌክሳንደር አርሎንድ መጎዳታቸው ይታወቃል። በእነዚህ በተጎዱ ተጫዋቾች ምትክም ሌሎች ተጫዋቾችን እንደጠሩ የምናስታውሰው ነውና ለጋሪሳውስ ጌት ጥሩ ስሜት የሚፈጥር አይደለም። ታሚ አብርሃም በሮማ ያሳየ ያለው ብቃት ደግሞ ጋሪሳውስ ጌትን በማሳመን ለብሔራዊ ቡድኑ እንዲጠሩት አድርጓል። ለአምስት አመት ውል በመፈረም በ34 ሚሊዮን ፓውንድ ሮማ እንደተቀላቀለ ይታወቃል። ከቼልሲ ያው በ10 ጨዋታዎች ላይ 4 ጎሎችን ከማስቆጠር ባለፈ 3 ጎል የሆኑ ኳሶችን ለጓደኞቹ እንዳቀበለ ይታወቃልና ወደ ጥሩ ብቃት ተመልሷል። ታሚ አብርሃም ጋሪሳውስ ጌት አወዛጋቢ መጫዎችን እንዳደረጉ ይታወቃል። ከዚህ ቀደም በተለይ ጃደን ሳንቾ መመረጥ ብዙዎችን ያነጋገረ ነው የሚገኘው። ራሱ ጋሪሳውስ ጌትም እውነት ነው ለከ ነው አሳማኝ አይደለም መመረጥ የሚገባው ተጫዋችም አይደለም ጥሩ ብቃትን አይደለም ያሳየ የሚገኘው በማንቸስተር ዩናይትድ ቤት ለመመረጥ የሚያበቃው አይደለም። ነገር ግን ነገሮችን ከገንዘብ በማስገባት ተጫዋቹን ለብሔራዊ ቡድን መርጫዋለሁ የሚል ሐሳቡን ሰጥቷል። ከዛው እጪ የቤሊንጋም አለመመረጥ በቦርሲያ ዶርትሙንድ በቻምፒየንስ ሊግም በቡንደስሊጋውም ያሳያሉ ብቃት ብዙዎችን ያስገረመ ነው የሚገኘውና ሳንቾን ያስረሳ ተጫዋችም ሆኗል። በዶርትሙንድ ደጋፊዎች ዘንድ ይህንን ወጣት ተጫዋች አለመመረጥም በጋሪሳውስ ጌት ላይ ብዙ ሐሳቦች ቅሬታዎች እንዲነሱ አድርጓል። የግሪንዩድ አለመመረጥም በተመሳሳይ ጥያቄዎች ሲያስነሳ እንደነበር ይታወቃል። አሁን ታሚ አብርሃምን እንዲሁም ደግሞ ቤንችልዌን መርጧል። ጆዜ ሞሪኖ ለጋሪሳውስ ጌት ምክር አዘል መልእክታቸውን አስተላልፈዋል። በተለይ ከታሚ አብርሃም ጋር ጆዜ ሞሪኖ ሮማን እያሰለጠኑ እንደሆነ ይታወቃል። አስፈሪውንና አደገኛውን አብርሃምን ለመስራት ለመሞረድ ጥረት አድርግ ያለውና ይሄንን ደግሞ በደንብ መጠቀም መቻል አለበት ጋሪሳውስ ጌት። ይሄ ማለት በሌላ ቋንቋ በቋሚነት አሰልፎ ማጫወት መቻል አለበት ማለት ነውና ይሄንን ማድረግ የማይችል ከሆነ ጋሪሳውስ ጌት በድጋሚ ለብሔራዊ ቡድኑ መጥራት አይገባውም ታሚ አብርሃምን የሚል ሐሳባቸውን ሰጥቷል። እንግሊዝ በቀጣይ እንግዲህ ከአንዶራና ሃንጋሪ ጋር ባለ ዋንጫ ማጣሪያ ጨዋታ እንደምትጫወት ይታወቃል። የማንቸስተር ዩናይትድን ጉዳይ እንመልከት። ረዳት አሰልጣኙ ውል ማደሳቸው ታውቋል። የቀድሞ የማንቸስተር ዩናይትድ አማካይ መስመር ተጫዋች ያውኑ ረዳት አሰልጣኝ ማይክ ፌላን ናቸው እስከ 2024 ድረስ ውላቸውን ማደሳቸው የታወቀው። የኦሊጎና ሶልሼር ረዳት አሰልጣኝ እንደሆነ የታወቀው 2018 ላይ ነው። ኦሊጎና ሶልሼር ረዳት አሰልጣኝ አድርገው የሾሙት እርግጥኝ ረዳት አሰልጣኝ ከዚህ ቀደምም የሰር አሌክስ ፈርጉሰን ረዳት አሰልጣኝ ሆነው ሲያገለግሉ እንደነበር እናስታውሳለን። ከ2008 እስከ 2013 ድረስ አሁን እንግዲህ በድጋሚ ውላቸውን እስከ 2024 ድረስ ማደሳቸው ታውቋል። ይሄ ለኦሊጎና ሶልሼር ጥሩ ይመስላል። በጥሩ ሁኔታም እያገዙት ነው የሚገኙት። የ59 ዓመቱ ማይክ ፌላን በቀጣይ ቡድኑ የበለጠ እንዲሻሻል የራሳቸውን ጥረት ያደርጋሉ ተብሎ ነው የሚጠበቀው። እዛው ማንቸስተር ዩናይትድ ቤት ስንቆይ የፈርጉሰንን ስም ካነሳን ያቀር ሰሞኑን አንድ የወጣ ቪዲዮ ነበረ ኦልጉና ሶልሼርን የሚያሙበት ወይም የሚተቹበት ቪዲዮ ወጥቷል እና ይበለጠ ኦሊጎና ሶልሼር ላይ ጫና የሚፈጥር መልእክት ነው ያስተላለፉት። ሁሌም ጨዋታዎችን በምርት ተጫዋቾች አስቀድመ መጀመር አለብህ ሲሉ ተናግሯል። ይህንን ደግሞ የተናገሩት በማንቸስተር ዩናይትድ እና የኤቨርተንን ጨዋታ ለመመልከት ስታዲየም ተገኝቶ ለነበረው የዩኤፍሲ ተፋላሚ ያው በጅም በግርም የሚደባደቡበት የስፖርት ውድድር እንደሆነ ይታወቃል ካቢብ ኑርማጉሜዴቭ ጋር ባወሩበት አጋጣሚ ነው። ከጨዋታው መጠናቀቅ በኋላ ከዚህ ስፖርተኛ ጋር ስለ ጨዋታው ባወሩበት አጋጣሚ ኦልጉና ሶልሼር ክርስቲያኖ ሮናልዶን ፖል ፖግባን በተቀያሪ ወንበር ላይ ማስቀመጣቸው ተገቢ እንዳልሆነ ሐሳብ የሰጡበትን መልእክት ነው ያስተላለፉትና ይሄ ደግሞ የበለጠ በአሰልጣኙ ላይ ጫና እየፈጠረው ሆኗል። ያው ጋሪ ኒቨልም ከሊቨርፑልንና የማንቸስተር ሲቲን ጨዋታ ከተጠናቀቀ በኋላ ከሁለቱ ጨዋታ ጎን ለጎን ስለ ኦሊጎና ሶልሼርም የተጫዋቾች ምርጫ ተጠይቆ መልስ ሰጥቶ ነበር ስካይ ስፖርት ላይ። እሱም የአሰልጣኙ ላይ ነው ከዚህ በኋላ ጫና የሚበዛው፣ እነዚህን ሁለት ተጫዋቾች ማስቀመጥ አልነበረበትም የሚል ሐሳቡን ሰጥቷል። ቀጣይ ጨዋታዎቹ ደግሞ በኦሊጎና ሶልሼር ላይ የበለጠ
ጫናዎችን ሊፈጥሩ የሚችሉ ጨዋታዎች ናቸው። ቀጣይ 10 ጨዋታዎችን ስንመለከት ምን ያልፈታኝ ጊዜ በቀጣይ ኦሊጎና ሶልሼር እንደሚያሳልፍ መመልከት እንችላለን። ከኢንተርናሽናል ብሬክ በኋላ ከሌስተር ሲቲ ነው በፕሪሚየር ሊጉ የሚጫወተው። ከዛ በቻምፒየንስ ሊግ ካታላንታ ጋር ይጫወታል። ከቻምፒየንስ ሊግ ካታላንታ ጨዋታ መልስ ደግሞ ከሊቨርፑል ጋር በሜዳው ጨዋታውን ያደርጋል። ከሊቨርፑል ጨዋታ በኋላ ከቶትናም ጋር እንደዚሁ የሚጫወት ነው የሚሆነው። ከቶትናም ጨዋታ በኋላ ካታላንታ ጋር ሁለተኛ የቻምፒየንስ ሊግ የመልስ ጨዋታውን ያደርጋል። ካታላንታ የቻምፒየንስ ሊግ የመልስ ጨዋታ በኋላ ከማንቸስተር ሲቲ ጋር ነው የሚጫወተው። ከማንቸስተር ሲቲ ጋር ከተጫወተ በኋላ ዋትፎርድን ያገኛል። ከዛ ቪያሪያልን በአውሮፓ ቻምፒየንስ ሊግ በመልስ ጨዋታ ያገኛል። ከቪያሪያል የአውሮፓ ቻምፒየንስ ሊግ የመልስ ጨዋታ በኋላ ቼልሲን ነው የሚያገኘውና ከቼልሲ ቀጥሎ ደግሞ አርሰናልን ያገኛል። ምን ያህል ከባድ ጨዋታዎች እንደሆኑ መመልከት ትችያለሽ። በቀጣይ 10 የፕሪሚየር ሊግ እና የቻምፒየንስ ሊግ ጨዋታዎች ለኦሊ ጉናር ሶልሼር በጣም ፈታኝ እና ምናልባት ያሰልጣኝነት ቆይታው ላይም ጥያቄ ምልክት የሚፈጥር ጊዜን የሚያሳልፍበት ነው። ከዚህ አንጻር ጋሪ ኔቭልም ቀጣይ ጊዜ ለኦሌ ፈታኝ እንደሆነም ነታ